ሰላም ቤተሰቦች የዛሬው ቪዲዮአችን በስልካችን አፕሊኬሽን ብቻ በመጠቀም ሰውነታችንንና ጤናችንን የምንጠብቅበት ኤክሰርሳይዝ ማድረጊያ አፕሊኬሽን የምንመለከት ይሆናል። ስለዚህም ምን እናደርጋለን? በመጀመሪያ ፕሌይ ስቶራችንን እንከፍታለን። ፕሌይ ስቶር ላይ ከፍተን ቀላል ስፔል የምናደርገው ስፖርት ብለን መጻፍ ነው። ስፖርት ብለን ስንጽፍ የመጀመሪያዎቹ ሶስቱ ኤድ ስለሆኑ ማስታወቂያ ናቸው። እንለፈውና መጨረሻ ወይ ማነው አራተኛ ላይ ያለውን ሆም ወርክአውት ኖ ኢኩዊፕመንት የምትለዋን እንነካለን። ይህ ስንነካው ኖ ኢኩዊፕመንት የሚለው ቤታችን ውስጥ ባለ ነገር ብቻ፣ ለምሳሌ ጂም ውስጥ ያለ ነገር ጂም ውስጥ ያሉትን መሳሪያዎች ሳንጠቀም ቤታችን ባለ ነገር ብቻ መስራት የምንችልበት ነው። ስለዚህ ውስጡ ምን እንዳለ እንመለከታለን። ኢንስታል ብለን እንዘዘው። ኢንስታል ብለን አዘነው። ውስጡ ግን ምን እንዳለ እስከዛ ልንገራችሁ። ይህ የምትመለከቱት ጌን መስል ኤንድ ሎዝ ዌት ለማድረግ ይረዳል። ለሴትም ለወንዶችም ሆኖ የተዘጋጀ አፕሊኬሽን ነው። እንዲሁም አዋርድም እንደተሸለመ ያሳያል። ቤስት ኦፍ ዘ ይር ተብሎ በዚህ ዓመት ተሸልሟል። ጉግል ፕሌይ የሸለመው ነው። 4 ዊክስ ፕላን አለው። ያ ማለት ለአንድ ወር ተደርጎ የተዘጋጀ ነው። ዊክ 1 ላይ ምን መስራት እንዳለባችሁ ራሱ ስኬጁል አድርጎ ያስቀምጥላችኋል። ዊክ 2 ላይ፣ ዊክ 3፣ ዊክ 4 ላይ ብሎ በአራቱ ሳምንታቶች ቀናቶቹን በእያንዳንዱን ከፋፍሎ ያስቀምጥላችኋል። በተጨማሪ ደግሞ ፎከስድ ኤሪያ ካላችሁም እዛ ቦታ ላይም ሞር ፎከስድ ሆናችሁ ለመስራት፣ ለምሳሌ አንዳንድ ሰው ኤቢኤስ ወርክአውት ቢፈልግ፣ ያ ማለት ወደ አካባቢ ያለ ወርክአውት መስራት ቢፈልግ ስለሱ ብቻ የተዘጋጀ ስፖርቶችን መስራት ይችላል። ወይም ደግሞ ከጎን ያለው ራይት ምልክት ፉል ቦዲ ብትሉት ሙሉ ሰውነታችሁን የሚጠቅም ስራዎችን መስራት ትችላላችሁ። ለቸስት፣ ለአርምስ፣ ለሌግስ፣ ለባክ ወይም ባክ ላይ ያለውንም መስራት ትችላላችሁ ማለት ነው። ስለዚህ ይሄ ብቻ አይደለም፣ ፎር ኦል ሌቭልም ተዘጋጅቷል። ለቢጊነርስ፣ ለኢንተርሚዲየት እንዲሁም ደግሞ አድቫንስድ ሌቭል ላይ ላሉ ስፖርተኞችም ተደርጎ የተዘጋጀ ነው። እሺ በቀጣይ ደግሞ ጀስት አት ሆም በመስራት ብቻ ነው ይሄንን እንዳለ መስራት የምትችሉት። ቅድም እንደነገርኳችሁ መግቢያ ላይ ኖ ኢኩዊፕመንት ነው። ያ ማለት ምንም አይነት ጂም ውስጥ ያለ አይነት መሳሪያ ቤታችሁ የሌላችሁ ሰዎች መስራት የምትችሉትን አይነት ነው። ከታች እንደምትመለከቱ 30 15 ምናምን የሚሉት ሰከንዶችና ምን ያህል መስራት እንዳለባችሁም የሚነግራችሁ ነው። አጠቃቀሙ እንዴት እንደሆነ በደንብ አስረዳችኋለሁ። አንድ በተጨማሪ ደግሞ ምን አለው ፕሮግረሳችሁን ትራክ ማድረግ ትችላላችሁ። ያ ማለት እንዴት ነው? ለምሳሌ ዛሬ፣ ነገ፣ ከነገ ወዲያ እያንዳንዱ ዴይሊ የሰራችሁትን ምን ያህል ዌይታችሁ እንትን እያለ እንደመጣ ፕሮግረሱን በሙሉ ያሳያችኋል። እንደገና ከታች ያለው ቦዲ ማስ ኢንዴክሱን ራሱ ይሰራላችኋል። ቁመታችሁንና ክብደታችሁን ካስገባችሁለት በኋላ ቦዲ ማስ ኢንዴክሳችሁ በየትኛው ሬንጅ ላይ እንዳለ ይናገራል ማለት ነው። ቪዚብል የሆነ ቼንጅ ማየት ትችላላችሁ። እኔ ይሄንን ለጥቂት ጊዜ ሞክሬያለሁ። በእርግጥ ያው ዴዲኬትድ ሆኜ ስላልጨረስኩት ነው፣ ግን በጣም ደስ የሚል ስፖርት ነው። እንደገና እንትንም ይላል ለውጣችሁም ራሱ እዛው ትረዱታላችሁ፣ ትገነዘቡታላችሁ። ስራውም ራሱ ጠንከር እያለ ይሄዳል። መጀመሪያ የነበረው ልክ እንደ ቢጊነር ነው። ከዛ በኋላ ቀስ እያለ መሄድ ትችላላችሁ። ኮች ቲፖችም አሉት። ጋይድ የምታደርግም ሳውንድ አላት ልጅቷ። ያ ማለት ራሱ ጋይድ እንዲያደርጋችሁ የሚረዳው ማለት ነው። ስለዚህ አሁን ጨርሶልናል። ኦፕን ብለን እንግባና ውስጡ አከፋፈቱን እንመልከት። እሺ ይሄንን አፕሊኬሽን ስትጠቀሙ በመጀመሪያ ላይ የእናንተ ማንነታችሁን ወይም ደግሞ በእናንተ መሰረት ስለሆነ አጀስት የሚደረገው በዛ መሰረት ይሄዳል። ሴት ከሆናችሁ ሴት ከሆንሽ ማለት ነው፣ ይቅርታ። ወንድ ከሆናችሁ ደግሞ ትመርጣላችሁ። ከዛ በኋላ ቀደም ብዬ እንደነገርኳችሁ አይነት ፉል ቦዲ ነው ወይንስ አርም፣ ቸስት፣ ኤቢኤስ ነው ወይንስ ለሌግ ነው የምትሰሩት ይላል። አሁን እኔ የምፈልገው ለፉል ቦዲ ነው እና ፉል ቦዲ ለዋለሁ፣ ኔክስት ለዋለሁ ማለት ነው። what are your main goal? ዋናው አላማ የኔ ምንድነው? ክብደት መቀነስ ከሆነ ሉዝ ዌይት ለዋለሁ። ቢልድ መስል ማድረግ ከፈለኩኝ ቢልድ መስል ነው። ኪፕ ፊት መሆን ነው የምፈልገው እኔ፣ ስለዚህ ኪፕ ፊት እለዋለሁ ማለት ነው። ከዛ በኋላ what motivates you the most? ብዙ ጊዜ እናንተ ሞቲቬት የሚያደርጋችሁ ምንድነው? ፊል ኮንፊደንት ለመሆን ነው ወይም ኢምፕሩቭ ሄልዝ ለማድረግ ነው? ቡስት ኢነርጂ፣ ሪሊዝ ስትረስ ለምንድነው ነው? እኔ አሁን ኢምፕሩቭ ሄልዝ ለማድረግ ነው የምፈልገው። ሌሎች ተጨማሪም ነገሮች ካላችሁ ሪሊዝ ስትረስ፣ ቡስት ኢነርጂ እነዚህ መጠቀም ትችላላችሁ ማለት ነው።
ከዛም በኋላ how many push ups can you do at one time? ይህ እንደ መጀመሪያ ላይ አፕሊኬሽኑ ሲጀምር ስለናንተ በደንብ ማወቅ ስለሚፈልግ ነው ይሄን የሚጠይቃችሁ። ያ ማለት ቢጊነርስ ለመጀመሪያ ጊዜ ይሄንን አፕሊኬሽን ከመጠቀማችሁ በፊት እናንተ ከ3 እስከ 5 ፑሽ አፕ ትሰራላችሁ ወይ ቢጊነርን ትመርጣላችሁ። ከ5 እስከ 10 ፑሽ አፕ መስራት የምትችሉ ከሆነ ኢንተርሚዲየት ትመርጣላችሁ። አድቫንስድ ደግሞ አትሊስት 10 መስራት የምትችሉ ከሆነ ደግሞ እሱን ትመርጣላችሁ። አሁን ልክ እንደ ቢጊነር ነው ራሴን የምፈልገው፣ ስለዚህ ከዚህ አስጀምሯለሁ ማለት ነው። what you activity level አሁን ያላችሁ አክቲቪቲ ሌቭል እንዴት ነው? ለምሳሌ ቢሮ ሰራተኛ ከሆናችሁ ብዙ ጊዜ ቁጭ ብላችሁ ስለምትሉ ላይትሊ አክቲቭ ናችሁ። ለምሳሌ ኮደሮች ቁጭ ብለው ረጅም ሰዓት የሚያሳልፉ ምናምን ሰዎች ልክ እንደነሱ አይነት ልትሆኑ ይችላል። ኮምፒውተር ላይ የምታሳልፉ ዘደንቸሪ። አንዳንድ ሰዎች ደግሞ ሞደሬትሊ አክቲቭ የምትሆኑ አላችሁ። ያ ማለት ወቅት አድርጋላችሁ። ለምሳሌ ብዙ ጊዜ ረጅም ታክሲ ሲሆንባችሁ ወቅት የምታደርጉ ከሆነ ሞደሬትሊ አክቲቭ የሚለው ምረጡ። ቬሪ አክቲቭ ከሆነ ደግሞ በደንብ ብዙ ጊዜ የምትንቀሳቀሱ ከሆነ ስፖርትም እየሰራችሁ ከሆነ እሱን በትመርጡ አሪፍ ነው። አሁን ሞደሬትሊ ስለሆንኩኝ እሱን መርጣለሁ ማለት ነው። ሴት ዩር ዊክሊ ጎል ቀደም ብዬ እንደነገርኳችሁ በ4 ሳምንቶች አሉት። 4ቱንም ሳምንት 7ቱንም ቀን ያሰራችኋል። ስለዚህ በዛ መሰረት ትመርጡለታላችሁ። አሁን 7ቱንም ቀን መስራት ብፈልግ 7ቱንም ቀን እንድሰራ እመርጣለሁ። አሁን ግን አንዱን ቀን እረፍት ማድረግ ፈለኩኝ፣ 6ቱን ቀን መስራት ፈለኩኝ። ስለዚህ 6 ላይ ሄጄ እሱን ምልክት አደረኩኝ። ከታች ደግሞ ምን ይለኛል? ፈርስት ዴይ ኦፍ ዊክ የሚባለው ከየትኛው ይጀምርልህ ነው። ሰንዴይ ካላችሁት ሰንዴይ አንደኛው ቀን ይሆናል። ከዛ 2 ቁጥር ደግሞ መንዴይ እያለ ይቀጥላል ማለት ነው። ስለዚህ አርብ ላይ 6ኛው ቀን ያርፋል እንደማለት ነው በዚህ አቆጣጠር። ስለዚህ አሁን ግን 6 እሁድን ነው ማረፍ የምፈልገው። ስለዚህ የመጀመሪያ ቀን ሰንዴይ ሳይሆን ለኔ መንዴይን አድርጌ ያስጀመርኩት ማለት ነው። ስለዚህ መንዴይ አንደኛ ቁጥር፣ 2 ቁጥር ቲዩስዴይ ያለ ይሄዳል ማለት ነው። 6ኛ ቁጥር ቅዳሜ ላይ፣ እሁድ ደግሞ ማረፍ ፈለኩኝ። ልክ እንደዚህ ያስጀመርኩት ማለት ነው። ከዛ ኔክስት ለዋለሁ። አሁን ላይ ያለኝ የክብደትና ቁመት መጠን ደግሞ እዚች ጋር አስገባለታለሁ። ከላይ ያለው ምንድነው? ዌይቱን በኪሎግራምና በኤልቢ የምትላለች። አሁን ብዙ ጊዜ እኛ የምንጠቀመው እኛ ሀገር በኪሎግራም ስለሆነ ኪሎግራማችንን እናስገባለታለን። አሁን የኔ ኪሎግራም 52 ነው። ቁመት ደግሞ በሴንቲሜትር አይደለም የሚሰራው፣ ብዙ ረጅም አይደለም። ሜትር ከ57 ሴንቲሜትር ነው። ሜትር ከ54 ሜትር ከ57 ሴንቲሜትር ነው። ስለዚህ እሱን መረጥኩ። ኪሎግራም እና ሃይቲን ካስገባውለት በኋላ ጌት ማይ ፕላን የምትለውን አሁን ራሱ ፕላን አድርጎልኝ ምን እንደምሰራ ምናምን ራሱ ሬዲ ያደርግልኛል ማለት ነው። ስለዚህ አሁን ጌት ማይ ፕላን የምትለውን ስል ራሱ ጀነሬት the plan for you ያዘጋጅልናል ማለት ነው። አሁን ፕሪፔር አድርጎልኝ ጨርሷል። your plan is ready ነው። we have selected this plan that suits your best። ስለዚህ አሁን ካንተ ጋር ቤስት የሆነው ፕላን አዘጋጅተንልሃል ነው የሚለው። ስታርት ናው ካልኩት ምን ያደርጋል? አሁን የምጀምረውን ኤክሰርሳይዝ ያስጀምርልኛል። ከታች ደግሞ ጎቱ ሆም ፔጅ የሚል ትላለች። ጎቱ ሆም ፔጅ ካልኩት ደግሞ ወደ ሆም ፔጅ ይወስደኛል። አሁን አይደለም የምጀምረው ማለት ነው። እኔ ለናንተ ስለሆነ ላሳያችሁ ፈለኩት። ጎቱ ሆም ፔጅ ብዬ አንዳንድ ነገሮችን ተጨማሪ ላሳያችሁ። እሺ አሁን ምን ይላል እዚህ ውስጥ? ቅድም እንዳሳያችሁ ፉል ቦዲ፣ ሎወር ቦዲ እያንዳንዱ ነገሮች አሉት ለየትኛው መስራት እንደምትፈልጉ ይላል። አሁን ፉል ቦዲ የምትሏን በነካት ለፉል ቦዲ የሆነ ኤክሰርሳይሶችን በ4 ሳምንት ከፍሎ ያሳየኛል ማለት ነው። ወደ ኋላ ለመለስና ሎወር ቦዲ ከሆነ አሁን ሌግ ምናምን የሚሰሩት ደግሞ ሎወር ቦዲ ነው። ስለዚህ ለሎወር ቦዲ የሚሆን ኤክሰርሳይዝ በ4 ሳምንት ከፍሎ ያሳየኛል። ቅድም ደግሞ ሌላም ተጨማሪ ነገርኳችሁ ምንድነው? ኤቢኤስ ለቢጊነር የሚሆን፣ ለቸስት ለቢጊነር የሚሆን፣ አርም ለቢጊነር የሚሆን እያለ በቢጊነር ካታጎሪ ውስጥ እነዚህ እንዳለ ይቀመጣሉ። ከዛ ደግሞ ኢንተርሚዲየት አለ። ኢንተርሚዲየት ሆኖ ደግሞ ለኤቢኤስ የሆድ ቅርጽ ማለት ነው ኢንተርሚዲየት ይሆናል። ቸስት ለደረት ኢንተርሚዲየት ሌቭል ለሆነ ሰው፣ አርም ኢንተርሚዲየት ለሆነ ሰው፣ ሾልደር እና ባክ እያንዳንዱ ካታጎራይዝ ተደርጓል ማለት ነው። አድቫንስድም ልክ እንደዛው ኤቢኤስ አድቫንስድ ለሆነ ሰው፣ ቸስት አድቫንስድ ለሆነ ሰው፣ አርምም አድቫንስድ እያንዳንዱ ካታጎራይዝድ ተደርጎ ተቀምጦልናል ማለት ነው። እኔ ሰጀስት ላድርጋችሁ ካልኩኝ በእርግጥ አድቫይዘር አይደለም
እንደኔ የመጀመሪያውን የፕላናችሁን ዴይሊ ፕላናችሁን ጨርሱ። ከዛ ፉል ቦዲን ጨርሱ፣ ሎወር ቦዲ ጨርሱ። ከዛ ልክ እንደዚህ በኦርደሩ መሰረት ውረዱ። ኤቢኤስ ቢጊነር አለ አይደለ? ቢጊነሩን ጨርሱት። ከዛ ቢጊነር ካታጎሪ ሲጨርሱ ኢንተርሚዲየት፣ ከዛ እንደዛ ያላችሁ ብትሄዱ መልካም ነው። ቀጣዩ ደግሞ ዲስከቨር የምትላለች። ዲስከቨር ውስጥ የትንሽ የፋስት ወርክአውት ብትፈልጉ ለምሳሌ አንዳንድ ጊዜ ጧት ስራ ወይ ክላስ ይረፍደባችሁና ትንሽ የ4 ደቂቃ ወርክአውት ኤክሰርሳይዝ ሰርታችሁ ለመሄድ ብትፈልጉ እነዚህ ይሄው በ7 ደቂቃ በ3 ደቂቃ በ7 ደቂቃ እያንዳንዳቸው የተዘጋጁ አሉ። እነሱንም መስራት የምትችሉበት አለ። ዊዝ ኢኩፕመንትም ራሱ ተዘጋጅቶለታል። ውስጡ ምን አለ? ይሄው እንደምትመለከቱት ስሊፕ አድቫይዝ ያደርጋሉ። ሎወር ቦዲ ስትሬንግዛችንን እንዴት እንጨምራለን። በእርግጥ እነዚህ ነገሮች ፕሪሚየም ቨርዥን ላለው ሰው ነው የሚሰሩት፣ ግን ይሄው ኤክሰርሳይሶቹ እንዳለ አለው ካደርጋችሁ በክፍያ መስራት ትችላላችሁ። ሪፖርት የምትለዋን ደግሞ ስንነካት ከታች ወርክ ፕሮግረስ የሚያሳየን ቦታ ነው። ከታች አንድ ዶት ምልክት ብቻ ያለችው 114.64 የምትለው አሁን ዛሬ በ19 ነው ይሄን ቪዲዮ ሪከርድ ያደረኩት። ያ ማለት መንዴይ 19 ዲሴምበር ላይ ማለት ነው። ዲሴምበር 19 ላይ ምንም ኤክሰርሳይዝ ስላላደረኩ እንደዚህ ሆነ። ኤክሰርሳይዝ ካደረኩኝ በኋላ ሉዝ ያደረኩትን ፓውንድ ወይም ደግሞ ኪሎግራምን በዛው ፕሮግረሱ ላይ ያሳየኛል። ካሎሪ ምን ያህል ሉዝ እንደተጠቀምኩኝ ምናምን ይነግረኛል። ከታች ደግሞ ቦዲ ማስ ኢንዴክስንም ይነግረኛል። አሁን ሄልዚ ዌይት ያለበት ስታተስ ውስጥ ነው ያለሁት። ስለዚህ ቦዲ ማስ ኢንዴክሳችሁንም በዛው መሰረት ይነግራችኋል። ኢዲትም ታደርጉታላችሁ። አንዳንዴ ክብደታችሁ ሊጨምሩ ይችላላችሁ፣ ክብደታችሁንም ልትቀንሱ ትችላላችሁ። ስለዚህ ቁመታችሁም ሊያድግ ይችላል። ቁመታችሁ ሲያድግም ልክ እንደዛው ኢዲት ብላችሁት ቁመታችሁንና ክብደታችሁን ማስተካከል ትችላላችሁ ማለት ነው። ከዛ ሴቲንጋችሁ ውስጥ ገብታችሁ ስለናንተ ፐርሰናሉ እንዳለ ቼንጅ ማድረግና ማስተካከል ትችላላችሁ። ትሬኒንግ ሬስት የምትለው በየመሃሉ ረፍት ሲኖር ነው። ለምሳሌ ላሳያችሁ አንድ ኤክሰርሳይዝ ከፍቼ ማለት ነው። ወደኋላ ልመለስና ትሬኒንግ ሴንተር ላይ ፉል ቦዲ ውስጥ የመጀመሪያውን ይሄንን ላስጀምረው። አሁን ይሄ ፉል የዴይ 1 ላይ ፉል ቦዲ እንዳለ ኤክሰርሳይዝ የምሰራው ጃምፒንግ ጃክ አለው፣ ኢንክላይን ፑሽ አፕ አለው። ስንት እንደምሰራ ከጎን ተቀምጦልኛል። የመጀመሪያውን ኤክሰርሳይዝ ላስጀምረው። ጃምፒንግ ጃክ የምትለውን ከፈትኩት። እንዴት እንደሚሰራ ያሳየኛል። ክሎዝ። ለማንኛውም ስታርት የምትለውን ስትነኩት ስቴፕ ባይ ስቴፕ ያልፍላችኋል። አንድ ባንድ ከነካችሁት አንድ ባንድ ነው የሚያሳያችሁ። ለምሳሌ እኔ ልክ እንደዚህ እንደነካሁት ማለት ነው። ከሱ ይልቅ ስታርት ስትሉት ምን ያመጣል? ready to go the next 20 seconds jumping jacks። ስለዚህ ለቀጣዩ 20 ሰከንዶች ውስጥ ጃምፒንግ ጃክስ እንሰራለን ብላ ጋይድ ታደርገናለች። 3 2 1 start 20 seconds jumping jacks. It's a full body exercise to strengthen your cardiovascular system. ይሄንን ኤክሰርሳይዝ ከጨረሳችሁ በኋላ ብሬክ አለችው። እሷን ብሬክ የምታስተካክሉበትን ታይም ላሳያችሁ ፈልጌ ነው። 2 1 take a rest. ሬስት የምታደርጉት ይታያችኋል 10 ሰከንድ። ስለዚህ እናንተ ይሄንን አጀስት ማድረግ ትችላላችሁ። አሁን ልመለስና 2 ኳይት ላድርግ ነው ስለው ራሱ ለምንድነው የምታደርገው? ጀስት ቴክ ኤ ሉክ ነው ወይስ ሃርድ ነው ወይ ከበደ ወይ ምንድነው ብሎ ራሱ ይጠይቀኛል። ምክንያቱም ከጨረስኩኝ በኋላ ነው ይሄንን መጨረሻ ላይ ለቀጣይ ቀን ይሄንን በዚህ መሰረት አጀስት አድርጎ ስለሚያዘጋጅልኝ ማለት ነው። እሺ ስለዚህ ባክ እናድርገው። ሴቲንጋችን ውስጥ ገብተን ትሬኒንግ ሬስት 25 ሰከንድ ነው። ካውንት ዳውን ታይሙ ደግሞ 15 ሰከንድ ነው። ይታያችኋል አይደል? ስለዚህ ሴት ዲዩሬሽን አለው። ትሬኒንግ ሬስታችን 25 ሰከንድ። አሁን የቅድሙ ገና መጀመሪያችን ላይ ስለሆነ ነው ያቺ ሰከንድ 10 ሰከንድ የሆነችው። ግን በየእንትኑ ሬስት አለችው። በየኤክሰርሳይሱ መሃል ላይ ደግሞ ሬስት አለው። ስለዚህ እሱን አጀስት የምታደርጉበት ነው ማለት ነው። 26 ይሁን 24 ይሁን ምን ይሁን ነው። ካውንት ዳውን ታይሙንም ልክ እንደዚሁ አጀስት ማድረግ ትችላላችሁ ማለት ነው። ስለዚህ ይሄንን በመጠቀም ብቻ አፕሊኬሽናችሁን ተጠቅማችሁ ሰውነታችሁን ጤናችሁን የምትጠብቁበት ቆንጆ አፕሊኬሽን ነው። እንደሚጠቅማችሁ ተስፋ አድርጋለሁ። በሌላ ቪዲዮ ሰርቼ እስከምንገናኝ ድረስ ቸር ሰንብቱ።